ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች በእያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ይብዛልኝ። ለይት ለይና ጠዋት ለይት ሰሙ መደመጥ ያለባቸውና ጫጭር ሰበር መረጃዎች ይላችሁ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል ፋኖ ዘመነ ካሴ ትጥቅ አስፈታለሁ ብሎ ወደ አማራ ለሚገባው ኃይል ለአማራ ህዝብም አንድ ቆፍጠን ያለ መልእክቱን አስተላልፏል። ፋኖን ለመምታትና ትጥቅ ለማስፈታት የወጣ አንድ መረጃ አለ። እሱን መረጃ ከኔ ጋር ቆያችሁ ሙሉን የማስደምጣችሁ ይሆናል። ዋልድባ ገዳ ሙሉ ለሙሉ ወድሟል። ሙሉ በሙሉም በጁንታው ቁጥጥር ስር ገብቷል። እውነታው በአዋጅ የተቀመጠ ነው። በአዋጅ ያስቀመጥከውን በስልጠና ሰነድ አትሽረውም ሲል ጌታቸው ሽፈራው አንድ መረጃ አጋርቷል። ከመከላከያ ሰራዊት ጋር ጨዋታ አቁሙ ሲል ፊልድ ማርሻል ብርሃኑ ጁላም አሳሰቡም። አፋር ክልል የእርዳታ ክፍፍሉ ለፖለቲካ ትርፍና ለፖለቲካ ምስለ ግንባታ ሲባል ሙሉ በሙሉ በመንግስት ቁጥጥር ስር ወድቋል ሲል የአፋር ክልል ቅሬታውን አሰምቷል። ከዚህ ጋር በተያያዘም ሰፋ ያለ መግለጫ አውጥቷል። ሙሉ መግለጫ ወደ እናንተ የማደርሳችሁ ይሆናል። ክቡራን አድማጭ ተመልካቾችም ለጠዋቱ ያስኩላችሁ መረጃዎች እንደሚከተለው አስደምጣችኋለሁ። የመጀመሪያው ሰበር መረጃም ከ350 ሺህ በላይ ሄክታር ስፋት ያለው የዋልድባ ገዳ ሙሉ በሙሉ በሚባል ደረጃም በህወሓት ኃይሎች ተወሯል። ትኩረት ቢሰጠው መልካም ነው ሲል የመረጃ ምንጫችን መረጃውን አጋርቶናል። ከዚሁ ጋር በተያያዘ ሌላኛው መረጃም ከጠላት ማርኬት አጠጥከውን ትጥቅ አስፈታለሁ ብሎ የሚመጣ አካል ካለ ያለምንም እርህራሄ በትጥቅ እዛው ጨርሰው ከዛው ላይ ግደለው ሲል አርበኛ ፋኖ ዘመነ ካሴ መልእክቱን አስተላልፏል። በሌላኛው መረጃም እውነታው በአዋጅ የተቀመጠ ነው። በአዋጅ ያስቀመጥከውም በስልጠናው ሰነድ አትሽረውም ሲል ጋዜጠኛ ጌታቸው ሽፈራው ተከታዩን መልእክት አስተላልፏል። ብልጽግና በስልጠና ሰነዱ የአማራ ክልልን አስተዋጽኦ ዘሎታል፣ እንዲያውም በቀል ሊፈጽሙ ነው ሲል ለትግሬ ወራሪ የሚጠቅም ነውረኛ ፍርጃ አምጥቷል። መደበኛ አደረጃጀት እያለ ይወቅሳል፣ ግን ይህ ሁሉ ነውሩ በአዋጅ ተደንግጎ መቀመጡ ያስገርማል። የአማራ ክልል ጥቅምት 21 ቀን 2014 ዓ.ም በወጣው አዋጅም በመደበኛው አደረጃጀት ማሸነፍ እንደማይቻል ጠቅሶ አዋጅም አውጥቷል። የፌዴራል መንግስቱም ጥቅምት 23 ቀን 2014 ዓ.ም በወጣው አዋጅም በመደበኛ አደረጃጀት ማሸነፍ እንደማይቻል ጠቅሶ አዋጅም አውጥቷል። የሁለቱም አዋጅ መረጃ ተያይዟል። በመደበኛ አደረጃጀት ማሸነፍ አይቻልም ሲባል ኢመደበኛ በሆነ መንገድ ፋኖን ሆነም አርሶ አደር ያሰለፈው አማራ ክልል ብቻ ነው። ሌላ ኢመደበኛ አደረጃጀት ያሰለፈ ኃይል የለም። በመደበኛ አደረጃጀት ማሸነፍ አይቻልም እና አግዞን ሲባል የዘመተው የአማራ ፋኖና የአማራ አርሶ አደር ነው። ሌላ አንድ የዘመተ አገር ያዳነ ኢመደበኛ አደረጃጀት የለም። ይህ እውነት በአዋጅ የተቀመጠ ነው። በአዋጅ ያጸደቀውን በስልጠና ሰነድ ልትክደው አትችልም ሲል ጋዜጠኛ ጌታቸው ሽፈራው መልእክቱን አስተላልፏል። በሌላኛው መረጃም ከመከላከያ ሰራዊት ጋር ጨዋታ አቁሙ ሲል ፊልድ ማርሻል ብርሃኑ ጁላም ገለጹ። የኢፌሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከኢዜአ ጋር በነበራቸው ቆይታ ምን አሉ? ፊልድ ማርሻል ብርሃኑ ጁላ እሱ ውጭ ሆኖ ወይም ደግሞ ጥግ ይዞ ወይም ደግሞ ህወሓት አዲስ አበባ ይገባል ብሎ ሻንጣ ሲያዘጋጅ የቆየ መከላከያ ሊገመግም ይፈልጋል። በዚህ ወጣ በዚህ ወረደ ይህንን አላደረገም እንዲህ ነው እንዲያ ነው እያለ መገምገሙም ቀጥሏል። ለምሳሌ መከላከያ ለምን ጠላት ወደ አማራ ክልል እንዲሰፋ አደረገ ይልሃል። ጦርነቱ እግር ኳስ ይመስለዋል። ሁለቱ ቡድኖች የሆነ ስታዲየም ተሰርቶም እዛ ውስጥ ገብቶ በግራና በቀኝ በሜትር ተሰምሮ እንዲሁም ተለቅቶም እዛ ውስጥ የምጠጋም አድርጎ የሚያስብ አለ። ጦርነቱ የእግር ኳስ ግጥሚያ አይደለም። አጥር የለውም። ልክ እንደ እግር ኳስ ስታዲየም አጥር የለውም።
ከአጥሩ ለመውጣ የሚል ህግም የለውም። ሲመች ጠላትን ትገፋለ፣ 400 ኪሎ ሜትር ታስለቃለ፣ ሳይመች ሲቀር ደግሞ እስኪመች ትከላከላለ። ጦርነቱን እንደ አዲስ አበባ ስታዲየም ተተክሎለት የምትገጠም የሚደረግ ግጥሚያ አድርጎ የሚረዳ ሰው ነገሮችን የሚረዳበት መንገድ በጣም ደካማ ነው፣ ወይንም ሆን ብሎ ለማበጣበጥ ሊሆንም ይችላል። ሆን ብሎ ለማበጣበጥ ደግሞ ግንባር ቀደም ተዋናይ ቲፒኤልኤፍ ነው። ወገን መስሎ፣ አማራ መስሎ፣ ኦሮሞ መስሎ ሰራዊቱን ለመገምገም ይሞክራል። ሰራዊቱን ለመገምገም ቢያንስ 40 ዓመትን ሰራዊቱ ውስጥ ማገልገል አለበት። ጦርነት ለመገምገም ጦርነትን ማወቅ አለብም፣ ሳይንስ ጥበብ ማወቅ አለብህ፣ ወጥተ ወርደ የሰራውን ስለ ንቦና ማወቅ አለብህ። ብድግ ብሎ የማንም እንትን ባሎን ሲፈነዳም የሚደነግጥ ሰው ሰራዊትን መገምገም የለበትም። ሰራዊት የመጨረሻ ምሽግ ነው። የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለውም። ሰራዊቱ ኢትዮጵያዊነት ብቻ ነው። ሰራዊት ውስጥ ገብተ የፈተፈት ቁጥር ለማጋጨት በሰራ ቁጥር በብሔር የከፋፈልከው ቁጥር ከጓደኛ አንዱን ከፍ አድርገህ አንዱን ዝቅ ባደረግከው ቁጥርም ሀገር ላይ አደጋ የምትፈጥረው። በነገራችን ላይ የኛ ሰራዊት ለእንደዚህ አይነት ነገር ለአሉባልተኛም ቦታ የለውም፣ ቦታ አይሰጥም። የተገነባው መሰረቱ ግንቡ ጠንካራ ነው። ለዛ ምቹ አይደለንም። እኛ ለጎጥ ለብሔርተኞች ምቹ አይደለንም። እኛ ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው ይንሞተው ያለ ነው። ለኢትዮጵያዊነት ነው ሰው 48 ሰዓት ሳይበላ ሳይጠጣ የሚዋጋ ያለው። ለሀገሩ ነው፣ ኢትዮጵያን ከመበታተን ለማዳን ነው። እኛ እንደ ኢትዮጵያ ነው የምናስበው። ለመተቸትም እውቀት ያስፈልጋል። ያለ እውቀት የሚተች ወይ ደግሞ ጠላት ነው። ሆን ብሎ ለመከፋፈል፣ ለማዳከ፣ ሞራሉን ለማድቀቅ፣ አመራሩን ለመከፋፈል ጠላት የሚሰራው ነው። በአብዛኛው እሱ ነው ብዬ ገምታለሁ። ሌላው ይህን ማድረግ ትርፍ የሚገኝ የመሰለው ሊሆን ይችላል። ወይ ደግሞ ሌላው ሲያራግብ፣ ጠላት ሲያራግብ የእሱ ወገን ያራገበ መስሎት እያሟሟቀ ይሆናል። ተውት፣ መከላከያን። መከላከያ ለእያንዳንዳችን ዋስትና ነው። ስለዚህ መከላከያ ሰራዊት ጋር ጨዋታን አቁሙ። ሴንሴቲቭ የሆነ ቦታ እየመረጥ የምትጫወተው ጨዋታ የጠላት ጨዋታ ነው። ተው ተው። አሁን በኋላ በማያገባው ገብቶ የመከላከያን ህልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን ሲል ፊልድ ማርሻል ብርሃኑ ጁላ መግለጫም ሰጥቷል። በሌላኛው የመጨረሻ መረጃ አፋር ክልል የእርዳታ ክፍፍሉ ለፖለቲካ ትርፍና ለፖለቲካ ምስል ግንባታ ሲባል ሙሉ በሙሉ በመንግስት ቁጥጥር ስር ወድቋል ሲል ሰፋ ያለ መግለጫ ሰጥቷል። ተቃዋሚው የአፋር ህዝብ ፓርቲ ሰብአዊ እርዳታ ለአፋር ክልል የጦርነት ተጎጂዎች በአግባቡ እየደረሰ አይደለም ሲል በማህበራዊ ትስስር ገጹ በአሰራጨው መግለጫ ከሷል። የምግብ እርዳታ ለተረጂዎች ሳይከፋፈል መጋዘን ውስጥ ታሽጓል ያለው ፓርቲውም የእርዳታ ክፍፍሉ ለፖለቲካ ትርፍና ለፖለቲካ ምስለ ግንባታ ሲባል ሙሉ በሙሉ በመንግስት ቁጥጥር ስር ወድቋል በማለት ወቅሷል። የሰሜኑ ጦርነት በአፋር ክልል ላይ ያደረሰው መጠነ ሰፊ ውድመት የክልሉ መንግስት ከገለጸው በላይ እንደሆነ ነው። የመልሶ ግንባታና ማቋቋሚያ ስራዎችም ከመንግስት ቁጥጥር ስር ያለ ሌላ ገለልተኛ አካል እንዲያከናውናቸው ፓርቲው አክሎ ገልጿል። ከአፋር ህዝብ ፓርቲ የስራ አስፈጻሚ ኮሚቴ የተሰጠ መግለጫ እንደሚታወቀው ሀገራችን ኢትዮጵያ ላለፈው አንድ ዓመት ገደማ በጦርነት ውስጥ መቆየቷና በተለይም ደግሞ የአፋር ክልል ህዝባውን በሰሜን ክልላችን ክፍል ባልቆመ ጦርነት ውስጥ እንዳለ የሚታወቅ ነው። በህዝቡ ጦርነት በህዝባችን ላይ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱንና የአፋር ህዝብም ተገዶ በገባበት በዚህ ጦርነት በርካታ ጀግኖችን ያጣ ቢሆንም ክብሩን አስጠብቆ በሉዓላዊ ክልል ውስጥ ታሪክ የማይዘነጋው ተጋድሎን አድርጓል። ይህ ጦርነት የስልጣን ሽኩቻ መነሻውን አድርጎም ብዙ ዋጋ ያስከፈለ ቢሆንም በሌላ መንገድ ደግሞ የአፋር ህዝብ በአልሸነፍነት እምባይነትና ጀግንነት ታሪካዊ ገድልን ፈጽሟል። ይህም በታሪክ ሲታወስ ይኖራል። ለዚህ ክብርና ታሪካዊ ዝና ያበቁ ለህዝባችንና ለሀገራቸው ሲሉ ውድና መተኪያ የሚያገኝለትን ህይወታቸውን ለሰጡት ጀግኖች ሰማዕቶቻችን ዘላለማዊ ክብር ይገባቸዋል።
በተለያየ ጊዜ የአፋርዝ የተናቆሉትን የውስጥም ሆነ የውጭ ጥላቶች ድል ነስቶ አሳፍሮ መለስ ታሪካዊ ልማዱም ነው። አሁንም ወራሪ ትግራይ ኃይል እጅግ ዘመናዊ ታጥቆ እንዲሁም ከፍተኛ ስልጠና ወስዶ ያለ የሌለ ኃይሉን ወደ አፋር ቢያዘምትም የመጣ ወራሪ ኃይል በተለመደው መንገድ ለሌሎች አስተማሪ በሆነ መልኩ መክቶ በራሱ የግዛት ክልል ውስጥ ዘመናት ያቆየውን ክብሩን አስጠብቋል። የአፋርዝ ፓርቲ የስራ አስፈጻሚ ኮሚቴ ባደረገው አስቸኳይ ስብሰባ የሚከተሉትን ሀገራዊና ክልላዊ ጉዳዮችን በጥልቀት ከመረመረ በኋላ ከዚህ በታች የተመለከተ መግለጫ አውጥቷል። አንደኛም በጦርነቱ የደረሰውን ጉዳትና መልሶ ማቋቋምን በተመለከተ ህዝባችን ተገዶ በገባበት በዚህ ጦርነት እጅግ በርካታ ዜጎች ከቀያቸው ተፈናቅለዋል። ሀብት ንብረታቸው ወድሟል። ቤተሰቦቻቸው ፈርሷል። ህጻናት ወላጅ አልባ ሆነው ምድር የመሬት ሲኦል ሆናባቸዋለች። ከዚህ ጋር በተያያዘ ከፍተኛ የሰብአዊ ድጋፍና ቁሳዊ መልሶ ግንባታ እንደሚያስፈልግ ፓርቲያችን አስቀምጧል። ከዚያም አንጻር ድጋፉ ከተለያዩ የማህበረሰብ ክፍሎች ወደ ክልሉ እየመጡ እንደሆነ እና ይህም ተጠናክሮ መቀጠል እንዳለበት እናምናለን። ሁለተኛም ጀግናው የአፋር ህዝባዊ ሰራዊትን በተመለከተ ለጀግኖች የአፋር ህዝባዊ ኃይልና መለው የጸጥታ አካላችን በተመለከተ ሰፊ የሆነ የስልጠና የትጥቅና የስንቅ ብሎም ከድህረ ጦርነት በኋላ ተገቢውን ካሳና እውቅና ከፌዴራልም ሆነ ከክልላችን መንግስት ሊሰጣቸውም ይገባል። እነሱ ባይኖሩ ኑሮ ዛሬ በሰላም ስለ ሰላም መነጋገር ባልተቻለ ነበርና። ሶስተኛም የዞንና የወረዳ መዋቅሮች በተመለከተ ለአስተዳደራዊ ሂደቶች እንዲያ ዓመት የአፋር ብሔራዊ ክልላዊ መንግስት በአዲስ መልክ መልሶ ያዋቀራቸውን ወረዳዎች እንዲሁም ዞኖች በሚመለከተው አካላትም በፍጥነት አጽድቆ ወደ ዓመቱ የበጀት ድልድል ውስጥም እንዲገቡ በማድረግ መንግስቱ የስራቸውን እንዲያከናወኑ ማስቻል አስፈላጊ ሆኖም አግኝቶታል። በመሆኑም የወረዳ ለወረዳ እንዲሁም የዞን ለዞን ግንኙነቶችን ለማሳለጥ እንዲረዱ አስፈላጊውን ስራ መስራት ያስፈልጋል። አራተኛም በአፋር ክልል ውስጥ ያሉ የስጋት ቀጠናዎችን በተመለከተ ከያንጉዲ ራስ እስከ ከሮማ ግዋኔ ባለው መንገድ ላይ ህዝባችን በገዛ መሬቱ ላይ በሰላም አልፎ ከአንድ አካባቢ ደወሌ ሌላ አካባቢ እንዳይሄድ እየተደረገበት ያለው ሁኔታ ፍጹም ተቀባይነት የሌለው ጉዳይ ሲሆን ከአንድ ወረዳ ወደ ሌላ ወረዳ በአጃቢ ካልሆነም መንቀሳቀስ እንደማይቻል እየታወቀ በክልሉም ሆነ በፌዴራል መንግስት መፍትሄ ባለመበጀቱ ምክንያት ህዝባችን ለአጃቢም 10,000 ብር እየከፈለ ለመከራ ተዳርጓል። ይህ ችግር በአስቸኳይ መቀረፍ አለበት። አምስተኛም ኪልበቲ ረሱን በተመለከተ በኪልበቲ ረሱ ህዝብ ላይ ያደረሰው ያሉ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች ከመፍታት ይልቅ በውስብስብነቱ ቀጥሏል። በመሆኑም የክልሉ መንግስት ለጉዳዩ ልዩ ትኩረት በመስጠት የህዝባችን ድህነት፣ የኢኮኖሚና ማህበራዊ ችግሮችን በመፍታት የመኖር ህልውናው እንዲያረጋግጥለት እንጠይቃለን። ስድስተኛው ሀገራዊ ምክክሩንና ብሔራዊ መግባባቱን በተመለከተ ሀገራዊ ምክክርን በተመለከተም ሁሉም የሀገራችን ኢትዮጵያ ህዝቦች አጀንዳ ብለው የሚያስቡትን በነጻነት የሚገለጹበት ዘላቂ ሰላም ለማምጣት ግልጽ የሆኑ ሀገራዊ ስህተቶች የሚታረሙበት እንዲሆን የአፋር ህዝብ የጸና እምነትም አለው። ከዚሁ ጋር በተያያዘ የአፋር ህዝብ አጀንዳ ከሌሎች ኢትዮጵያውያን ወንድሞች ጋር የምንጋራቸው ጉዳዮች ቢኖርም እኛም በቀጥታ እና ለብቻ የሚመለከቱን ሀገራዊ አቀፍ መድረክ መቅረብ ያለባቸው ጉዳዮች አሉ ብለን እናምናለን። በመሆኑም የአፋር የፖለቲካ ኃይሎች የክልሉ መንግስት አስቸኳይ ተገናኝተን የህዝባችን አንኳር ጉዳዮች ለይተን ቀድመን ማስቀመጥ እንድንችል ከወዲሁ ልናስብበት ይገባል። በመሆኑም በተጫለን አክም ይህንን መድረክ እንድናመቻች በአጽንኦት ጥሪያችንን እናቀርባለን ሲል የአፋር ህዝባዊ ፓርቲ የስራ አስፈጻሚ ኮሚቴ ጥር 4 ቀን 2014 ዓ.ም መግለጫ ሰጥቷል። ክቡራን አድማጭ ተመልካቾቼ ለጠዋት ያስኩላችሁ መረጃዎች እነዚህን ይመስላሉ።